بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله تعالى من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله صلوات ربي وسلامه عليه. أما بعد، أحبتي في الله، حياكم الله وبياكم. እነሆ የአላሁ ስብሓነሁ ወተዓላ ፍቃድ ሆኖ ዛሬ ደግሞ 37ኛውን ሐዲስ የምናብራራ ይሆናል። በዚህ ሐዲስ አቢ ሁረይራ ረዲየላሁ አንሁ አርዳ ሲናገሩ አነ ረሱለላሂ ሰለላሁ ዐለይሂ ወሰለም ቃል፣ የአላህ መልእክተኛ ረሱል ሰለላሁ ዐለይሂ ወሰለም እንዲህ ብለዋል አሉ። ኢነሁ ለየእቲ ረጁሉ ልዓዚሙ ሰሚኑ የውመ ልቅያመቲ ላ የዚኑ ዕንደ ላሂ ጀናሐ በዑደትን وقال اقرأوا فلا نقيم لهم يوم القيامة وزنا. متفق عليه. بزي حديث رسول عليه الصلاة والسلام سلا أند سو هنيتا ينقرون عل يهم إنه ليأتي الرجل العظيم السمين، بتام وفرام هنا تلك هنا سو يمت عل آلو نقركو أند تلك هنا عندهم وفرام هنا سو يوم القيامة يمت عل. لا يزن عند الله جناح بعوضة، نقر قن ستايوت بتام تلك بتام وفرام قزو في مسلال، الله سبحانه وتعالى زنداقن يزن بن كنف انكوان اي مزن مالو. كفلقات شمهنني قرآن انك اذكرو قالو رسول عليه الصلاة والسلام سورة الكهف قطر اندمتو امستلا يالون هي قرآن انك اذكيان ببو. فلا نقيم لهم يوم القيامة وزنا، بألها تنسائي لن نرسو تقامي وميمي تقماتشوني هنا ميزان أنا قوم الله تشوم يمدمو ميزان أن مزنات تشوم برو الله سبحانه وتعالى إننا قرى المالت يزاك أني مزنوت ميزان لن نسو تقامي أي هنم. يه يميا ملكتو يه حديث لمن من أين السون نمي ملكتو سلمان نسنو يميا وراو يه حديث يميا وراو سلهابتام سلهونا بداي سلهونو سووچنو. نعم ብዙ ጊዜ ውፍረት የሚመጣው ግዝፈት የሚመጣው በተለይ ይሄ ቦርጭ የሚመጣው በአብዛኛው ብዙ የሚበሉ የሆኑ ሰዎች ብዙ ገንዘብ ያላቸው ባለሀብት የሆኑ ሰዎች ዘንድ ነው። እንግዲህ እነዚህ ባለሀብቶች አላሁ ሱብሓነሁ ወተዓላ ካዘነለት ውጪ አብዛኛዎቹ ኩራተኞች፣ በድሃዎች ላይ የሚኩራሩ አሊያም ደግሞ ድሃዎችን ሲበድሉ የምታያቸው ናቸው። እንደዚሁም ደግሞ ከዚህም አልፎ ተርፎ الله سبحانه وتعالى بنرسو لا يوالون سقا يمياستبابلو هونو تاقنيات شوالة النزي تدا يوم القيامة الله سبحانه وتعالى زند في تيمت علو ساري دنيا لي سووش بتريد هوج سيوات شو النرسون يا كبرات شوال يميفارات شوال بتام تلك بتام قزوف بتام وفرام هونو ياقنيات شوال سقاات شو بستوش ومات شو تنتل تلو لتايو يتلع اللو ሰውነታቸው በጣም ገዝፎ ሊታይ ይችላል። ነገር ግን يوم القيامة الله سبحانه وتعالى ሚዛን ላይ ሲያስቀምጣቸው ሚዛን የማይደፉ ፈጽሞ ሚዛን ላይ ምንም ክብደት የላቸው ሆነው እንደሚገኙ رسول عليه الصلاة والسلام ይነግሩናል። እንግዲህ እዚህ ጋር رسول عليه الصلاة والسلام ምንድን ያሉት ከዝንብ ክንፍ የዝንብን እንኳን ክንፍ ወይም ደግሞ የትንኝን ክንፍ እንኳን ያህል አይመዝኑም ነገ يوم القيامة። እንግዲህ ተመልከቱ፣ በጣም ትንሽ የምትባለዋ እንግዲህ በጣም ሚዛን የላት የምትባለዋ ትንኝ ናት። እንግዲህ የትንኝን እንኳን ክንፍ ያህል ሚዛን የላቸውም በጣም ደካሞች፣ ምንም ጥቅም የሌላቸው ሰዎች ማለት የዛ ቀን እንደዚህ አይነት ሰዎች ናቸው። አላሁ ሱብሓነሁ ወተዓላ ነገ የውም አልቂያማ ሚዛኖችን እንደሚያስቀምጥ በተለያዩ የቁርአን አንቀጾች ተናግሯል። ወነضዑ ልመዋዚን አልቂስጠ ለየውም አልቂያማ በለትንሳኤ እኛ ፍትሃዊ የሆኑ ትክክለኛ የሆኑ ምን ሚዛኖችን እናስቀምጣለን። ፈላ ቱዝለሙ ነፍሱን ሸይአ አንዲትም ነፍስ ምንንም ያህል አትበደልም። ወኢን ካነ ሚትቃለ ሐበትን ሚን ኸርደልን አተይና ቢሃ ሌላው ቀርቶ እንኳን የሰናፍጭን ቅንጣት ያህል እንኳን ብትሆን መልካም ሥራ ወይም ደግሞ ሥራቸው እዛች ሚዛን ላይ እናምአታለን። እኛ ደግሞ ሒሳብን በማድረግ በእኛ በቃ ብሎ አላሁ ስብሓነሁ ወተዓላ ይናገራል። እንግዲህ አሕበቲ ፊላህ አላሁ ስብሓነሁ ወተዓላ ነገ ሁላችንም ስራችንን ይመዝናል። ግን ነገ የውም አልቂያማ የሚመዘነው ምንድን ነው? እንግዲህ አላሁ ስብሓነሁ ወተዓላ ነገ የውም አልቂያማ ያስቀምጥልን ሚዛን ሁለት ክንፎች እንዳሉት ተነግሯል። መልካም ስራው ያመዘነለት የሆነ ሰው ጀነት ይገባል።
መጥፎ ስራው ደግሞ ያመዘነበት የሆነ ሰው ቅጣት ውስጥ ይዘፈቃል። እንደዚሁ ደግሞ ስራው መጥፎና መልካም ስራው እኩል የሆነበት የሆነ ሰው አህሉል አዕራፍ ይባላሉ፣ ከነዛ ውስጥ ይመደባል። መጨረሻ ላይ ከረጅም ጊዜ በኋላ በእሳትና በጀነት መካከል ሰንብተው ሲያበቁ አላሁ ስብሓነሁ ወተዓላ ከፈቀደላቸው ሲሆን ጀነትን የሚገቡ ይሆናሉ ማለት ነው። ግን የሚመዘነው ምንድን ነው? ነገ የውመል ቂያማ የሚመዘነው ምንድን ነው? ሰውየው ነው ወይስ ስራው ነው ወይስ ምንድን ነው የሚመዘነው? ዑለማዎች ይህንን አስመልክቶ የተለያየ አስተያየቶችን ሰጥተዋል። ከፊል ዑለማዎች የሚመዘነው እኮ ነገ የውመል ቂያማ ሰውየው የሚሰጠው የስራ መዝገቡ ነው አሉ። የሥራ መዝገቡ ነው። እንግዲህ የሥራ መዝገቡ ላይ ያለው መልካም ሥራው በአንድ በኩል፣ መጥፎ ሥራው በአንድ በኩል ይቀመጥና መልካም ሥራው ከመዘነ ጀነት ይገባል፣ መጥፎ ሥራው ደግሞ ከመዘነ እሳት ውስጥ ይገባል ነው። እንደዛ ነው አሉ አንዳንዶቹ። ሌሎች ደግሞ አይ ነገ የውመል ቂያማ የሚመዘነው ሥራው ራሱ ነው አሉ። ሥራው ራሱ ነው የሚመዘነው። ሥራው ይመዘንና ፈመን ያዕመል ሚትቃለ ዘረቲን ኸይረን የራህ ወመን ያዕመል ሚትቃለ ዘረቲን ሸረን የራህ እንዳሉ አላሁ ስብሓነሁ ወተዓላ። እንግዲህ ትልቁንም ትንሹንም ስራው ነገ የውመል ቂያማ ያየዋል። የዛ ቀን የሰውዬ ምንድን ነው ሚዛን ላይ ስራዎቹ ይቀመጣሉ። ረሱል ዓለይሂ ሰላቱ ወሰላም ስራው እንደመሆነ ነገ የውመል ቂያማ ወዝኑ ወይም ደግሞ ሚዛን ላይ እንደሚቀመጥ ተናግረዋል ብለው ዑለማዎች ይናገራሉ። ለምሳሌ ሁለት ቃላቶች አሉ ሚዛን ላይ በጣም ክብደት ያላቸው ሲሉ ተናግረዋል። አይደለም እንዴ? ስለዚህ ፈቂለታኒ ፊል ሚዛን ያሉት እዛ ሚዛን ላይ የሚቀመጠው ስራ እንደሆነ የሚያመላክት ነው ብለው ይናገራል። ሌሎች ደግሞ አይደለም ሚዛን ላይ የሚወጣውማ ሰውየው እራሱ ነው፣ አለዚ ዩዘኑ ልኢንሳን ሰውየው እራሱ ነው የሚወጣው የተናገረዋሉ። ግን ብዙዎቹ ዑለማዎች የሚናገሩት የሚያስቀምጡት ምንድን ነው በአብዛኛው የቁርአንና ሐዲስን መረጃዎች የሚደግፏቸው የሰውየው ስራ እንደሆነ ይናገራሉ። መጥፎና መልካም ስራው ይመዘናል። ከዛም በኋላ መልካም ስራው ሚዛኑ ከደፋ ትልቅ ከሆነ ከከበደ ሰውየው ጀነትን ይገባል፣ መጥፎ ስራው ደግሞ ካመዘነ እንደዚሁ ደግሞ እሳትን ይገባል። አላሁ ስብሓነሁ ወተዓላ መልካም ስራዎቻቸው ከሚመዝንላቸው ባሮቹ አላህ ያደርገን። አሕበቲ ፊላህ ናም ብዙ ሰዎች አላሁ ስብሓነሁ ወተዓላ መልካም ስራን በአስር እያጠፈ ከዛም በላይ እስከ 700 ድረስ እያጠፈ ሳለ ብዙ ሰዎች ነገ የውመል ቂያማ መጥፎ ስራቸው ከመልካም ስራቸው ገዝፎና በልጦ ሚዛን ላይ ደፍቶ ይገኛል። ሱብሓነላህ ተመልከቱ። ሱብሓነላህ አንድ መልካም ስራ ከአስር እስከ 700 ሐሰናት እያስገኘ ሳለ ሰዎች ግን ምንድን ነው ነገ የውመል ቂያማ መጥፎ ስራቸው መዝኖ ጀሃነም ውስጥ የሚገቡ የሆኑ ሰዎች አሉ። አላህ ይጠብቀን። ወላሂ አላህ ነጃ ይበለን። የዛ ቀን እኮ የወደቀ የዛ ቀን እኮ የከሰረ የዛ ቀን እኮ ወላሂ መጥፎ የሆነ እድል ያጋጥመው የሆነ ሰው ያ ሰውዬ በእርግጥም እድለ ቢስ ነው፣ ትልቅ የሆነ ኪሳራ ውስጥ ገብቷል ማለት ነው። አላሁ ስብሓነሁ ወተዓላ ነጃ ከሚወጡ ባሮቹ አላህ ያድርገን። ነዓም መን ዓሚለ ሷሊሐን ሚን ዘከሪን አው ኡንሳ ወሁወ ሙእሚን ፈለኑሕየነሁ ሐያተን ጠይባ ኢላ አላሁ ስብሓነሁ ወተዓላ። ሴትም ይሁን ወንድ ሆኖ መልካም ስራን በአላህ ያመነ ሆኖ መልካም ስራ የሰራ የሆነ ሰው መልካም ጥሩ የሆነን ህይወት እኛ እናኖረዋለን። ወለነጅዚየነሁም አጅረሁም ቢአሕሰኒ ማ ካኑ ያዕመሉን፣ ደግሞ ይሰሩት ከነበሩ በተሻለ መልኩ በመልካም ምንዳ እኛ እንመነዳቸዋለን ብሎ አላሁ ስብሓነሁ ወተዓላ ይናገራል። እዚህ ጋር ቁም ብለን ማሰብ ያለብን አሕበቲ ፊላህ የሰው ልጅ መመገብ ያለበት ሰውነቱን ብቻ አይደለም። ሰውነቱን አግዝፎ ይሄ ጮማውን አንጠልጥሎ ወይንም ደግሞ ይሄ ምንድን ነው ቦርጩን ወደፊት ገፍቶ መሄድ አይደለም። ወላሂ ትልቁና ዋነኛው ቁም ነገር ለራስህ ነፍስያ ምግብን እንደምታስብ ሁሉ ለቀልብህም እንደዚሁ ደግሞ ምግብን ልትሰጣት ይገባል ነው። ምግብን ልትሰጣት ይገባል ለቀልብ። አንደኛው በአላህ ማመን ነው፣ የአላሁ ስብሓነሁ ወተዓላ ባሪያ ሆኖ መገኘት ነው። እንደዚሁ ደግሞ አላሁ ስብሓነሁ ወተዓላን ዘወትር ከሚያወሱ ባሮች መሆን፣ ስራ ያለውን መስራት ተከልከል ያለውን መከልከል። የዚህን ጊዜ ልባችን ትወፍራለች፣ ልባችን ንጹህ ትሆናለች። ነገ የውመል ቂያማ እዛ ሚዛን ላይ እንኳን ቢቀመጥ ስመልካም ስራህ ደፍቶ ይገኛል፣ ትልቅ ሆኖ ጠንካራ ሆኖ ይገኛል ማለት አሕበቲ ፊላህ። ኢዘን ዋናውና ትልቁ ቁም ነገር ይሄ ሰውነትን ማግዘፍ አይደለም፣ ይሄ ሰውነትን ማደለብ አይደለም። ወላሂ ቁም ነገሩ አለዚነ አመኑ ወተጥመኢኑ ቁሉብሁም ቢዚክሪላህ አላ ቢዚክሪላህ ተጥመኢኑ ልቁሉብ። እነዛ ያመኑ የሆኑ ሰዎች ልቦቻቸው በምን ትረካለች? አላህን በማውሳት ትረጥባለች፣ አላህን በማውሳት ትረካለች። እናም አዋጅ አላሁ ስብሓነሁ ወተዓላን
أوسوا اللهن أبستاتشو أوسوا ألا بذكر الله تطمئن القلوب ألا أواج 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 نكو نكو يا الله سبحانه وتعالى اللهن بموسات لبوش يركالو لبوش نسو يهونالو لبوش ودي الله يكربالو أحبتي في الله تلقونا وانن يو قلب ويمن قلب من دنو يلب قلبنو أحبتي في الله لباتشن النو موفر لباتشن النو ما تدات لباتشن النو ما سامر ما سواب ياللبن انجي سويو راسون أوفرو راسون أدلبو راسون أغزفو سيابك أدهو تلاي يميكرو الراكونا الله سبحانه وتعالى بسولي والون سقادك مو يميرسا اليام يمياستباب بننا يميزن القايونا اندهونا نجا يوم القيامة يفلق بهن يفلق بهن نجا يوم القيامة ميزان لا يقدم من دتبالو يوردن أمي هنو الليلة انكوان كرتو بتام تنش متبالو إمين تكيت متبالو عن انكوان تنين على اللب كنفان انكوان أي مزنم سبحان الله زنبلو ففينو مالتنو زنبلو يتنففانو مالتنو منم تقيم يليلو من نفافات منم تقيم يليلو كرات منم تقيم يليلو من بوت عرر مالت اندي سبحان الله إذن አብዛኛዎቹ ባለሀብቶች አብዛኛዎቹ የገንዘብ ባለቤቶች ዝም ብለው ነው ድሆች ላይ የሚክሯሩት ያላሁ ሱብሃነሁ ወተዓላን ጸጋ የሚያስተባብሉት እንዲህ አይነት ሰዎች ነገ የውል ቂያማ ከሳሪዎች ናቸው እድለ ቢሶች ናቸው ሱብሃንአላህ ደግሞ ይሄ ሰው የደሃስ ከሆነ ደሃ ሆኖ ደግሞ ይንበጣረርም ቆዋል ዝም ብሎ በቃ በልቶ በልቶ ያገኘውን አግበስብሶ ሆዱን ነፍቶ ሰዎች ላይ የሚክሯራብ ያላሁ ሱብሃነሁ ወተዓላን ጸጋ የሚያስተባብል የሆነ ስምታን ለመሰላችሁ ሱብሃንአላህ በጣም ብዙ እኮ አለ አጂብ ነው والله እንዲህ አይነቱ ደግሞ በጣም የከፋ ነው በጣም የከፋ ነው الله سبحانه وتعالى ነገ የውል ቂያማ አስከፊ የሆነ ቅጣት ከሚቀጣቸው ሰዎች አንደኛው እንዲህ አይነት የሆነ ሰው ነው ሱብሃንአላህ الله ነገ የውል ቂያማ በእዝነት አይኑ ከማይመለከታቸው ሰዎች አንደኛውና ግንባር ቀደሙ እንዲህ ያለ የሚንቦጣረር ድሃ ነው ሱብሃንአላህ الله ይጠብቀን ኢደን አህበቲ ፊላህ ትልቁና ዋነኛው ቁም ነገር ልብን መቀለብ ነው ልብን ማወፈር ነው ልብን ማጽዳት ነው ልብን በአላህ ሱብሃንአሁ ወተዓላ ፍቅር ምን ማድረግ ነው መጥመድ ነው እንጂ መጥመድ ነው እንጂ ዝም ብሎ ሰውነትን ማደለብና ሰዎች ላይ መከራራት ብሎም ያላህ ሱብሃነሁ ወተዓላ አንጸጋ ኢንካር ማድረግ ወይንም ደሞ ምንድነው መርሳት አይደለም ነገ የውል ቂያማ አላህ ባንተ ላይ የዋለውን ጸጋ ባጠቀለ ይጠይቃል ثم لا تسألون يوم إذين عن النعيم على الله سبحانه كذام يزان كن يقيامانتا الله سبحانه وتعالى بنانت ليس لوالو صقا يتأيك أجوال تتأيك ألا تشونو الله سبحانه وتعالى أمينو إذن الله سبحانه وتعالى بنيا ليو ألو انسقا بتقبيو ملكو موال اندال لبنم كذي هاديس يمن وسدو إلو قم نقرنو نقا يوم القيامة سراتشن يمزنان سراو تمزنو ملكام سراو يبلت ألتنا ملكام سراو يمزن التي هنا سو يهسو برقتم تلك هنا سو نو يهسو برقتم ملكام هنا سو نو يهسو برقتم تولينو بلتنو أرادانو الله سبحانه وتعالى زندا ملكام سراوتشون أسكدمو لكوال راسون كأسات آدنوال راسون ككفتن يا هنا آدنوال አሊያም ግን በተገላቢጦሽ የሆነ ሰው የሆነ እንደሆነ ሰውየው ዝም ብሎ ብቻ ሰዎች ዘንድ የተንቦጣጠረ እየተንቦጣረ እየኮራ እየሸለለ የሚኖር የሆነ እንደሆነ ስራው ግን ዜሮ ከሆነ ነገ የውል ቂያማ ዜሮ ነው የሚሆነው ማለት ነው አህበቲ ፊላህ ከእንደዚህ አይነት ሰዎች ከመሆን ራሳችንን ልንጠብቅና ልናረቅ ይገባል ነገ የውል ቂያማ ስራችን ሳይመዘን በስተፊት እኛ እዚው ዱንያ ላይ እያለን ስራችንን መዘን ወዚኑሃ قبل ان توزنوا እናንተ ሳትመዘኑ በስተፊት እዚህ ዱንያ ላይ እያላችሁ መዝኑ አስኪ ስራችሁን እንዴት ነው የሰራሁት ስራ ነገ የውል ቂያማ ሚዛን ላይ ቢቀመጥ መልካም ሆኖ የሚደፋ ወይስ መጥፎ መጥፎ ከሆነ አሁን ሆኖ መልካም ስራዎችን በመስራት እስትግፋርን በማብዛት ወደ አላህ በመመለስ ሚዛናችን እንዲደፋ ማድረግ አለብን ኸይር ደግሞ ከሆነ የበለጠ ደግሞ ኸይራችን እንዲበዛ ወደ አላህ ያለን ቅርበት እንዲዳብርና እንዲጨምር ብሎም ጀነት ላይ ያለን ደረጃ ከፍ እንዲል መልካም ስራዎችን እያበዛን መከተል አለብን ነው አላህ ሱብሃነሁ ወተዓላ ከኩራህ ተጠብቀን الله يسو النعمة كما استباب لهم اندزيه يتبقى الله بسطاتشو النعمة تقابيو بهنا بوتاكم يولو باروتشو الله درقن هذا والله أعلم وجزاكم الله خيرا على حسن استماعكم والسلام عليكم ورحمة الله وبركاته.